you stop us hurting now. It's so quiet, but she hears in the silence. His arms are. ሁለት ልጆች ፎቶ ይዘ የመጣ ሰው አለ እዚህ ቦታ ላይ የልጆች ስም ወንድ ነ በእምነትና ዮሴፍ ቶሎ አምጣ እስቲ ሃሌሉያ ማን ነው ለጌታ ክብር የሚያመጣን ሰው ጌታ እልልታ ከዚህ በላይ ከፍ ያለ ክብር ሃሌሉያ እሰይ ኢየሱስ ባታይኝ ማን ነበረ ሚያይ ሃሌሉያ definitely እግዚአብሔር አሁን ያው አንተ አሁን ሳይክ ማን ነው ገና ወጣት ነህ ገና ወጣት ነህ እንደዚህ ሁለት ልጆችን ማን ነው ማሳደግ ነው አንተ ያቃተክ በጣም ከዚህ በፊት ማን ነው ስራ ነበር ነበር አሁን ግን ወደ 7 ወር ሙሉ ስራ ፈተነ ወጭ አልከው ያው እግዚአብሔር እንዲያለ ልጆችን ያሳድጋለሁ አሜን አዳማ አንተ ምን አለ አዳማ ላይ ያሉት ከዛ ነው የመጣው ከዛ ላይ መጣው ደሞ ዛሬ ትቀባለህ ታገለግላለህ አሜን እልልታ ኢየሱስ ከዚህ በላይ ከፍ ያለ ክብር አስተዋሽ የኔ ዳኛ ሰው ሲረሳ አሰብከኛ አስተዋሽ የኔ ዳኛ ሰው ሲረሳ አሰብከኛ አስተዋሽ አሌ ጌታ ላንተም ለባለቤትም ለልጆች መልካም አደርጋለሁ አሜን አሁን እሷ አዳማናት ባለቤት አዳማን ያለችው አዳማናት እጅ ዘርጋ ስወደ ወልፊት ዘርጋ የምወድሽ የምወድሽ ባለቤቴ ባለቤቴ አይዞሽ አይዞሽ ቲጂ ቲጂ ጌታ ልንተለ ኢየሱስ እሰይ እሰይ ከዚህ በላይ አበሳዬን አስወገደው ከኔ አስወገደው ከኔ እንተመልከው በገር አሜ ገረመ ሊንገሪ እሷ ቢቶን እጅግ በጣም ከባድ የሆነ መርገም ካለበት ፋሚሊ መታለች አንተ ቢቶን ልክ እንደዛ ማነው በሷ በኩል ተስፋ የናየው ኢየስ ባባቷ ነው ባንተ በኩል ለማናየው አባቴ ነው መርገም ሰብር ያለው አሜን እልልታ ለኢየሱስ ከዚህ በላይ ኢየሱስ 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 ደለና ከኛው እሱ ተረቴ መጸሸነኩኝ በጠላቶቼ ደለና ከኛው እሱ ተረቴ መጸሸነኩኝ በጠላቶቼ አበሳዬን አስወገደው ከኔ አስወገደው ከኔ እንደመልከው በገር ሃሌሉያ እስቲ ስጠኝ ማንጃ ፍቃድ ስጠኝ በጣም የገረመኝ ነገር አንተ ሸጊ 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 እኔ ያው ሸጊየለማ ሸጊየለማ ነኝ አህ ሸጊየለማ ሸጊየለማ ጌታ እንዲያለ የራስ የሆነ ማኪና ሰጣለሁ አሜን አንተ ኦፕሬተር ነህ ኤክስካቫተር ኦፕሬተር ነኝ ይሄው ትላንትና ወጭ ከዛ ያው ልክ ከዚህ ባንዲ ነው የምትሆነው አንድ በትልቅ ፋይናንስ አሜን ሁለት የራስ ማኪና አሜን ሶስት የስራ ብሮችን አሜን እኔ ከፍታለሁ አሜን የሰባት ወር ካሳን ዘአደርግልሃለሁ አሜን ልጆች ይቀበሉ ያገለግላሉ አሜን እኔ ካንተ ጋር ነኝ አሜን ከዛሬ ጀምሮ ዲያ አንተ አትሆነው አሜን ከዚህ በላይ ከፍ ያለ ክብር ለኢየሱስ አደረገልኝ ታምር አደረገልኝ ታምር አደረገልኝ ተራራይና ዶናን ሃሌሉያ ዘርጋሴ ጅዘጋሴ አንድ አንተ አውላችሁ እሱ አንድ እሱ ነው የመጣው አሁን ጌታ ስናገር ማነው የሻግዬ የለማ የትግስት የተስፋዬ የበእምነት የዮሴፍ ጉዳይ እንደምናገር ሁሉ እንድብየ ቃላውጣለሁ በእናንተ ቤተሰብ ያለው ቤተሰብ 7 ይሁን 5 ይሁን 4 ይሁን 6 ይሁን 3 ይሁን አንድ ቃል አውጣለሁ ላንተም ለቤትህ ጉብኝት ይሆናል አሜን ላንተም ይሆናል አሜን ለወንድሞችህ ይሆናል አሜን ለእናትም ይሆናል አሜን ለልጆችም ይሆናል አሜን ከዚህ በኋላ አይበላሽም አሜን ሆኖልሃል ደግሞ የገረመ ሊንገር አንተ አሁን ከዚህ በኋላ የቀረ ጊዜ ለጌታ አንተ መሆን ትፈልጋለህ yes አላማ ነው አይደለም አሁን እንዴ ነው የምታደርገው
ከቻልክ ማለት ነው ከቻልክ ከቻልክ ግዜ ካለ ማለት ነው ልጆችን ማለት ነው ማክሰኞ ቀን አዲስ አበባ ይዛቸው ነው እሺ ላንተ ከዚህ አዲስ አበባ ይቀርባል እሺ አዲስ አበባ እንገናኛለን እሺ ሆኖልህ ደግሞ ትመሰክራለህ አሜን ቻው ለጌታ ክብር ስም አሜን አትሉማ ግን እንዲህ ይሆናል አሮጌ የሆነ መዝገብ ሁሉ ዛሬ ይደለትና አዳዲስ መዝገብ ይከፈታል አሜን የማይጠፋ እግዚአብሔር ክንድ ያገኛቸዋል አሜን ደግሞ ታሪካችን ሁሉ ይቀየራል አሜን ሁሉ ሰላም ይሆናል አሜን